ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ ሁኖ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን ዋና ዋናዎቹን በቅድሚያም የግብጽ ጦር በመስራቃው የኢትዮጵያ አቅጣጫ በሶማሊያ ግዛት ውስጥ መስፈሩን ተከትሎ የብልጽግናው መንግስት መግለጫ አውጥቷል ዝም ብያል መለከትም ሲል መግለጫ ያወጣው አገዛዙም አካባቢውን አደጋ ውስጥ የሚከት እንቅስቃሴ እየተከናወነ ነውም ብሏል ዝርዝሩን ይዘናል የፋኖ ኃይሎች በዘረፋ ላይ አልተሰማሩም አሉ የብልጽግና ባለስልጣኑ ይህ በእንዲህ እንዳለ የክልሉ ርዕሰ መዲና ባህር ዳር አቅራቢያን ጨምሮ በተለያዩ ቦታዎች ላይ ዛሬ ሙጊያዎች ተደርጓል የክልሉን ውሎ የተመለከተ ሪፖርት አዘጋጅተናል የትግራይ ሰራዊት የጥላት ፍላጎት አላቸው ያላቸውን አካላትን አስጠነቀቅም ሰራዊቱ ብቸኛ የትግራይ ህዝብ ተስፋ ነኝ ባወጣው መግለጫ ገልጿል አቶ ጌታቸው ረዳ በበኩላቸው ስማጥፌዎች ልንዋጋቸው ይገባል ብለዋል በደብረ ዚዮን ገብረ ሚካኤል የሚመራውን ህዋትን ደግሞ ስርዓት አልበኝነትን ለማንቀስ እየሰራ ነው ሲሉ ወንጅለዋል እነዚህን መረጃዎች በስፋት እንመለከታለን የኢትዮጵያ አየር መንገድ ከሰሞኑ በስድስት ተከሳሾች ላይ እየተደረገ ያለውን የሽብር ምርመራ በተመለከተ ምላሽ ሰጥቷል ይህ እንዴ እንዳለ አየር መንገዱ ባጋጠመው ክልሳቢያ አውሮፕላኖችን እየተከራየ ነው ተብሏል እንቃኘዋለን ህወሀት በሰላም ስምምነቱ መሰረት ያልተከናወኑ ያላቸውን ተግባራት ለአሜሪካ ማሳወቁን ገለጸም። ወራሪ ያላቸውን አካላት የያዙትን ህዝብና መሬት እንደዚሁም የድርጅቱን ህጋዊ ሰውነት የተመለከቱ ማብራሪያዎችን መስጠቱንም እንዲሁ ሌላኛው ዘገባችን ነው ሚኒስትር ደኤታው ዛሬ ፍርድ ቤት ቀርቧል ሁለት የክስ መዝገቦቻቸውን በነጻ የተሸኙት እኒህ ሚኒስትር ዛሬ በቀሪው አንዱ መዝገባቸው ላይ ብይን ለመስማት ነበር ወደ ችሎት የተጓዙት የተወደዳችው የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ ሰናይ ቆይታ ይሆንላችሁ የግብጽ ጦር በምስራቃዊ የኢትዮጵያ አቅጣጫ በሶማሊያ ግዛት ውስጥ መስፈሩን ተከትሎ የብልጽግና አገዛዝ መግለጫ አውጥቷል ዝም መለከት አልመለከትም ያለው መግለጫው አካባቢውን አደጋ ውስጥ የሚከት እንቅስቃሴ እየተከናወነ ነው ሲል ማሳውቋል በፈጸመው ዲፕሎማሲያዊ ስተት ኢትዮጵያን የብሔራዊ ደህንነት አደጋ ውስጥ የከተተው የብልጽግና አገዛዝ ከጎረቤት ሀገሮች ጋር ግጭት ውስጥ መውደቁን ተከትሎ ሀገራቱ ግብፅን ወደ ግዛታቸው እያስገቡ ናቸው የሶማሊያ የመገናኛ ብዙሀን እንደዘገቡት አስር ሺህ ሰራዊት በሀገራቸው ግዛት ውስጥ መግባት የጀመረ ሲሆን ይህ የሆነ ሞቃዶሾና ካይሮ በፈረሙት ወታደራዊ ስምምነት ምክንያት ነው የብልጽግናው አገዛዝ አላዋቂነትና ርቆ ማሰብ የተጠናወተውኑ የተባለለትን የውጭ ጉዳይ ፖሊሲ መተግበር ከጀመረ ወዲህ አካባቢው በግብፅ ቁጥጥር ስር እየወደቀም ይገኛል በዚህም ግብፅ እና በሶማሊያ ሰራዊት ከማሰማራት አልፋ ከኤርትራና ደቡብ ሱዳን ጋር በጸጥታ ጉዳዮች ጋር በትብብር ለመስራት የትብብር ፊርማዋን አኖራለች በኢትዮጵያ ብሔራዊ ደህንነትና ህዝብ ላይ እንዲህ ያለውን ቀውስ ያዋለደው የብልጽግናው መንግስት የግብጽ ጦር ሶማሊያ መግባቱ ከተረጋገጠ በኋላ በውጭ ጉዳይ ሚኒስቴሩ በኩል መግለጫውን አውጥቷል በሶማሊያ የአፍሪካ ህብረት የሽግግር ተልኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን ኢትዮጵያን የሚያሳስብ ሆኗል የሚለው መግለጫውም ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባ ይገኛል ሲልም ጠቅሷል ይህንን ሊተነበይ የማይችል ሁኔታ በመፍጠር ረገድ የብልጽግናው መንግስት ዲፕሎማሲያዊ ስህተት ምን እንደሆነ የማያብራራው መግለጫውም ይህ ሁኔታ እንዳይፈጠር ስናደርግ የቆየ ነው ጥረት አልተሳካም ብሏል ለምን እንዳልተሳካና ተደማጭነት እንዳጣማ ያብራራም የመከላከያ ሰራዊቱን መልክ ስምና ዝናን ዝቅ የሚያደርግ የከፈለውን ዋጋ የሚያሳንስ መግለጫ ሲወጣ ዝም ብየቆይቻለሁ የሚለው የ የውጭ ጉዳይ ሚኒስቴር መግለጫ እንዲህ ያሉ ብሔራዊ ተቋማት ሲወነጀሉና ስማቸው ሲጠፋ በዝምታ ሲመለከት የቆየበትን ሁነት ግን እንደ ትክክለኛ ተግባር ይቆጥሯል ሌሎች ተዋናዮች የአፍሪካ ቀንድ ቃጠናን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም የሚለው መግለጫው በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሎ የሚችሉ ሁኔታዎቹን ሁሉ በንቃት እየተከታተለች ትገኛለችም ብሏል ይህንን የብሔራዊ የደህንነት ስጋት ያመጣው ያገዛዙ የአመራር ችሎታ የለሽ መሆንና የዲፕሎማ ዲፕሎማሲ አቅም ማነስ ነው የሚሉ አስተያየት ሰጫዎች ቢኖሩም የብልጽግናው መንግስት ግን ይህንን ሲቀበል አይስተዋልም ከሶማሊያ መንግስት ጋር ያለውን ወቅታዊ አለመግባባት ለመፍታት እንዲያስችል በተዘጋጁ የውይት መድረኮች ላይ በንቃት እየተሳተፍኩ ነው ያለው አገዛዙም በነዚህ ንግግሮች ተጨባጭ ውጤቶችም ታይተዋል ይላል ሆኖም ተገኙ ያላቸውን ውጤቶችንም ሆነ ከሶማሊያ ጋር እንዲህ ያለ አለመግባባት ውስጥ የገባው በራሱ ስህተት ስለመሆኑ የሚያነሳው ነገር የለም ሆኖም የሶማሊያ መንግስት እነዚን ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጥናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል በማለት የሞቃዲሾ አስተዳደርና የመረጣቸውን አጋሮቹን ድርጊት አውግዟል የፋኖ ኃይሎች በዘረፋ ላይ አልተሰማሩም አሉ የብልጽግና ባለስልጣኑ ይህ በእንዲህ እንዳለ የክልሉ ርዕሰ መዲና ባህር ዳር አቅራብ ያንጨምሩ በተለያዩ ቦታዎች ላይ ውጊያዎች ተደርጓል በአማራ ክልል ጦርነቱ ጊዜን እየቆጠረ በሄደ ቁጥር እየተበራከቱ ከመጡ ጉዳዮች ውስጥ አንዱ ዘረፋ ነው በርካታ ሰዎች ንብረታቸውን አጥተዋል እገታዎችም ከጊዜ ወደ ጊዜ እየተበራከቱ ናቸው በክልሉ በተለይም በደቡብ ጎንደር እንደ አጋምሳ ባሉ አካባቢዎች በሰሜንና ምዕራብ ጎጃም የተለያዩ ቀጠናዎች የተደራጁ የዘረፋ ቡድኖች ስለመገኘታቸው ከፋኖ ኃይሎች የሚሆን ከክልሉ መንግስት በኩል ሲገለጽ ይደመጣል አገዛዙ ያሰማራቸው ትይዩ የዘረፋ ቡድኖች እንዳሉም ሲገለጽ ተሰምቶ ነበር የደብረ ማርቆስ ከተማ ከንቲባ መንበሩ ዘውዴ ባለፈው አንድ ዓመት አስቸጋሪ ጊዜ አሳልፈናል ይሉና ዘረፋና ገድያዎች እየተበራከቱ መምጣታቸውን ይህ የሚፈጸመው ደግሞ በፋኖ ኃይሎች ሳይሆን የጸጥታ ክፍተቱን በሚጠቀሙ ቡድኖች ስለመሆኑ ይናገራሉ ከተማችን ውስጥ ዝርፊ ያለ ገና በቀን ሰው ይገደላል በፀሀይ በቀን ሰው ይታፈናል ይህን ዘረፋ እየፈጽመ ያለው የገበያ ግርግር ለሌባ ይበጃል እንደሚባለው ከተማ ውስጥ ያለ የዘራፊ ቡድን ነው ለህዝባችን እንታገላለን የሚሉ አካላት አይደሉም እዚህ ውስጥ አሁን ዘረፋውን እያካሄዱ ያሉት እኒህ የመንግስት ሹም ብልጽግና በላካቸው አካላት ስለሚፈጸም ዘረፍ አልተናገሩም ከሰሞኑ አንድ ስማቸው እንዲጠቀስ ያልፈለጉ የደብረ ብርሃን ከተማ ነዋሪ ባለሀብት ግን በመንግስት ኃይሎች ተይዘው ተወስደው ሶስት ሚሊዮን ብር እንደተጠየቁና አንድ ነጥብ አምስት ሚሊዮን ብር ከፍለው ቢለቀቁም ከፋኑ ኃይሎች ቡድኖች ነው በሚል እየተደወለም ቀሪውን አንድ ነጥብ አምስት ሚሊዮን ብር አስገቡ እየተባሉ ማስፈራሪያ እንደሚደርስባቸው ነው ከቅርብ ሰዎቻቸው የሰማ ነው እንዲህ ያሉ መሰል የገታና ዘረፋ ተግባራትን በተመለከተም አንዱ አንዱን ተጠያቂ ቢያደርጉም ህብረተሰቡ ግን በየቀኑ እያሳለፉ ያለ ሰቆቃ ሆኗል አንድ አስተያየታቸውን የሰጡን የክልሉ ነዋሪ ደግሞ ምንም እንኳን ትምህርትን ጨምሮ አንዳንድ መንግስታዊ አገልግሎቶች ባይኖሩም የፋኖ ኃይሎች በተቆጣጠሯቸው አካባቢዎች ስርቆትን ብዛም የሚከሰት አይደለም ሲሉ ይገልጻሉ በእንዲህ ያለ ማህበራዊ ቀውስ ውስጥ የቀጠለው ጦርነት ዛሬም ዋና ከተማ ባህር አቅራቢያን ጨምሮ በተለያዩ ቦታዎች ላይ እየተደረገ ነው በባህርዳር አቅራቢያ አንድ አሳ ተብሎ በሚጠራው ሰፈር ዛሬ ረፋድ ላይ በፋኖ ኃይሎች የተከፈተው ድንገተኛ ጥቃትም ከፍ ያለ ጉዳትን ያስከትል ነው በምስራቅ ጎጃም አነደዳን በርም ጠንካራ ውጊያ ተደርጎ የፋኖ ኃይሎች ገብቷል በምዕራብ ጎንደር ቋራ በጎጃም ጎንቻ ሲሰውነት ሴ ደግሞ የመንግስት ኃይሎች ናቸው ጥቃት ከፈቱ የተባለም። ህወሀት በሰላም ስምምነቱ መሰረት ያልተከናወኑ ያላቸውን ተግባራት ለአሜሪካ ማሳውቁን ይፋ አደረግም ወራሪ ያላቸውን አካላት የያዙትን ህዝብና መሬትን እንደዚሁም የድርጅቱ ህጋዊ ሰውነትን የተመለከቱ ማብራሪያዎችን መስጠቱንም አሳውቋል በትግራይ ክልል ጉብኝትና ውይይት ሲያደርጉ ሶስት ቀናትን የቆዩት የአሜሪካ አምባሳደር ኤርቤን ማሲንጋም በክልሉ እየነበራቸው ቆይታ ማጠናቀቃቸውም ተሰምቷል በቆይታቸው ካነጋገሯቸው አካላት መካከልም ህወሀት አንዱ መሆኑን ጽፈት ቤቱ ባወጣው መረጃ ይፋ አድርጉ ተደርጓል ከአምባሳደሩ ጋር በነበረን ቆይታ አወራሪ ኃይሎች ከትግራይ ለመውጣታቸውም በነዚህ ኃይሎች ውስጥ ያለው ህዝብም ነጻ ስላለመውጣቱም ስላልተመለሱ ተፈናቃዮች ስለ ህዋት ህጋዊ ወረቀት በትግራይ ስለተፈጸመው ጆኖሳይድና ተጠያቂነት ስላለመረጋገጡም በማንነታቸው ምክንያት አሁን በእስር ቤት ውስጥ ስለሚገኙ የቀድሞ የመከላከያ ሰራዊት አባላትና መሰል ጉዳዮች ለአሜሪካ ተወካዩ የህዋት አመራሮች ገለጻ ስለመስጠታቸውን የጠቀሱም ይሁን እንጂ ከአምባሳደሩ በኩል ምን አይነት አስተያየትና ምላሽ እንደተሰጠ ግን በመግለጫው ላይ አልተብራራም ኢትዮ ፎረም ስለ ጉዳዩ የጠይቃቸው ምንጮች ግን አምባሳደሩ ሀገራቸው አሜሪካ የሰላም ስምምነቱና ውጤቶቹ አበክራ እንደምትደግፍ ገልጸው ይኸው መጠናከር አለበት ሲሉ መግለጻቸውን ጠቁሟል የትግራይ ሰራዊት የጠላት ፍላጎት አላቸው ያላቸውን አካላት አስጠነቀቅም ሰራዊቱ ብቸኛ የትግራይ ህዝብ ተስፋ ነኝ ሲልም ባወጣው መግለጫ አሳውቋል። አቶ ጌታቸው ረዳ በበኩላቸው እነዚህን ስማጥፊዎች ልንዋጋቸው ይገባል ብለዋል የህዋት ከፍተኛ አመራሮች በሚያደርጉት መካሰስ ና መጓተት ውስጥ ገለልተኛ ሚናውን እየተወጣ እንደሆነ የሚገለጽለት የትግራይ የጸጥታ ኃይል ፖለቲካዊ ልዩነቶች ዲሞክራሲያዊ በሆነ መንገድ ብቻ እንዲፈቱ ሲል ነው የጠየቁም ባለፉት ዓመታት በኢትዮጵያ የተለያዩ ክልሎች ፖለቲካዊ አለመግባባቶች ሲከሰቱ መገዳደልን ያስከትሉ ውጤቶች ታይተውባቸዋል በሌሎች የሀገሪቱ ክፍሎች ባልታየ ሁኔታ በትግራይ ክልል ግን አንድ አመት ለሚጠጋ ጊዜም የህወት ከፍተኛ አመራር በፖለቲካዊ አለመግባባት ውስጥ ቢቆይም የክልሉ የጸጥታ ኃይል የህዝብን ሰላም በማስጠበቅና ፖለቲካዊ ልዩነቶች በፖለቲካዊ መንገድ ብቻ እንዲፈቱ ሲጠይቅና ገለልተኛ አቋምንም እንደያዘ ሲገልጽ ይደመጣል ዛሬ በወጣው መግለጫ ግን የጸጥታ ኃይሉን ስም የሚያጠፉ ያላቸውን የትግራይ ማህበረሰብ አባላት እንዳሉ ገልጾም ይህንን አንታገስም ብሏል በዚህ ፈተና ወቅት ያሉንን አቅሞቻችንን አሰባስበን አስተማማኝ ሰላምና መረጋጋትን ለማምጣት ሰላማዊ ትግል እያደረግን ነው ያለው የክልሉ ጸጥታ ቢሮ መግለጫም በዚህ ጊዜ በበር የወለደ ውሸቶች የትግራይ የጸጥታ ኃይልና አመራሮች ማጥፋት ስህተት ነው ብሏል ይህ ብቸኛ የህዝባችን ተስፋ የሆነ አቅም ለማዳከም መፈለግ የጥላት ምኞት እንጅም የወገን ፍላጎት ሊሆን አይችልም ያለው መግለጫውም ይህንን ህልም እንዲሳካ አበርክቶ የሚያደርግ ማንኛውም ትግራዋይ ደግሞ የባንዳና የካዲ ተግባር ላይ እንደተሰማራ ሲል አሳውቋል። ከጦርነት በኋላ በማገገም ላይ ያለው ትግራይ መልሶ እንዲያገግም እንደዚሁም ህግና ስርዓትን ማዕከል አድርጎ ዘላቂ ሰላምን ለማምጣት መስራቱን እንደሚቀጥል የሚገልጸው የጸጥታ ኃይሉ በውጭም ሆነ በሀገር ውስጥ ያለ የትግራይ ተወላጅ ህዝቡን ሰላም ለማደፍረስ ጥረት እያደረጉ ያሉ ኃይሎችን ከማጋለጥ ባለፍም በቃችሁ ማለት እንደሚኖርበትም ያትታል ይህንኑ መልእክት በፌስቡክ ገጻቸው ላይ ያጋሩት የጊዜ አስተዳድሩ ፕሬዚደንት አቶ ጌታቸው ረዳም ሆነ ብለው በጸጥታ ኃይሉ ላይ የተደራጀ ዘመቻ እያካሄዱ ያሉ አካላት እንደ ህዝብ ህልውናችን አደጋ ላይ እየጣሉ በመሆኑ ልንዋጋቸው ይገባል ሲሉም አስፈሯል ይህ የጸጥታ ኃይል በብልጽግናው መንግስቱ በኩል ጽንፈኛው ታጣቂ በሚል እንደተፈረጀም ያገኘ ያገኘነውን ሰነድ ዋቢ አድርገን መዘገባችንም ይታወሳል በሌላ ዜና አቶ ጌታቸው ረዳ ህጋዊ ጉባኤ አካሄዱት የሚለው ህዋ ስርዓት አልበኝነትን ለማንቀስ እየሰራ ነው ብለዋል። አንድ ዓመት ከአምስት ወራት ጊዜያዊ መንግስቱ ትርጉም ያለው ስራ ያልሰራው ለረጅም ዓመታት የተዘረጋ ኔትወርክ ባለው በዚህ ቡድን ምክንያት ነው ሲልም የፕሬዝደንቱ ቢሮ መግለጫውን አውጥቷል ቢሮ ይህንን ቡድን ያለውን አካል ህዝቡ ሊታገለው ይገባል ሲልም ጥሪ አቅርቧል በአሁኑ ሰዓት በህዋት ውስጥ የተፈጠረውን ቀውስ ስልጣንን ማዕከል ያደረገ የአመራር ፉክክር ሲል የጠራው የትግራይ ጊዜያዊ መንግስት ፕሬዚደንት ቢሮ የትግራይ ጊዜያዊ አስተዳድር በስምምነቱ መሰረት ትርጉም ያለው ስራ ሳይሰራም አንድ አመት ከአምስት ወራትን ያሳለፈው በዚህ ቡድን ሲል በጠራው ኃይል ምክንያት ነው ይላል ለህዝቡ ህልውና የተሟላ የራስን እድል በራስ መወሰን መብት ትላልቅ ትርጉም ያላቸው ስራዎችን ለመፈጸም ሁሉም በተሰማራበት መስኪ የተሟላ እንቅስቃሴ እንዲያደርግ በሚጠበቅበት ጊዜም ሁሉም ህጎችና አሰራሮችን በመጣስ ጉባኤ ያደረኩ ያለ አንድ ቡድን ስርት አልበኝነትን ለማንገስ ላይ እናታች እያለ ይገኛልም ብሏል ማንኛውም የስልጣን ጥያቄ ያለው አካል በፕሪቶሪያው ስምምነት አፈጻጽም መሰረት ከሚመለከተው የስምምነቱ ፈራሚ አካል ጋር ተደራድሮ ማስፈጸም ይችላል ያለው መግለጫውም ይህንንም መጠቀም እንደሚችል ይጠቁ ተጠቁሟል ይህ ኃይል ጊዜያዊ መንግስቱ እንዳይሳካለት ለማድረግ የቻለውን ሁሉ እያደረገ መጥቷል ሲል የገለጸው የአቶ ጌታቸው ጽፈት ቤት መስተዳድሩ ህግና ስርዓትን መሰረት አድርጎ የሚፈጽማቸው ምደባዎች ተግባራዊ እንዳይሆኑ እየሰራና መሬት ላይ ማስቀድሞ ለአመታት በዘረጋው ኔትወርክ እያደናቀፈ ይገኛል ብሏል ከዚህ አልፈው መስተዳድሮ የመደባቸው አመራሮች ተቀባይነት የላቸውም ጊዜያዊ መንግስቱ መመደብ አይችልም ህጋዊም አይደለም በሚል መግለጫ ከማውጣት ጀምሮም እስከታች ወርደው የዞንና የወረዳ አመራር እየሰበሰቡም መንግስት እንዳይኖርና ስርዓት አልበኝነት እንዲሰፍን እየሰሩ ናቸው ሲልም ከሷል አሁን ባለው ተጨባጭ ሁኔታ አንጻራዊ ሰላም ጓስ ትራስትና የሰላም ስምምነቱ መሆኑን በመረዳት ይህ ስምምነት የወለደው የጊዜ መንግስቱን ለማፍረስ የሚደረገው እንቅስቃሴም ሰላም ወዳድ የሆን ህዝባችን ልትታገለው ይገባል በማለትም ለህዝቡ ጥሪ ሲያቀርብ ተስተውሏል የትግራይ ጊዜያዊ መንግስቱ ከላይ ና ከታች የሚካሄደው የመደባና አደረጃጀት ለውጥ እንደሚቀጥል በጠቆምበት መግለጫው ይህንን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይንም ኃይል ህጋዊ አሰራርን ተከትሎ ወደ ተጠያቂነት እንዲሸጋገር ህጋዊ እርምጃ ይወሰድበታል ብሏል Thank you. የኢትዮጵያ አየር መንገድ ከሰሞኑ በስድስት ተከሳሾች ላይ እየተደረገ ያለውን የሽብር ምርመራ በተመለከተ ምላሽ ሰጥቷል ይህ በእንዲ እንዳለ አየር መንገዱ ባጋጠመው ክል አውሮፕላኖችን እየተከራየ ነው ተብሏል በቅርቡ ለረጅም ሰዓታት አየር መንገዱ አጉላል ያሉ ደንበኞች ቅሬታቸውን በማህበራዊ ሚዲያ ጭምር ማሰራጨታቸውን ተከትሎም የፌደራል ፖሊስ በወንጀል ብቻ ሳይሆን በሽብር ክስ ምርመራ እያደረግኩ ነው ማለቱ አይዘነጋም 14 ቀናት የቀጠሮ ጊዜ የተሰጠባቸው እነዚህ ወጣቶችን መነጋገሪያ ሆኖ ሰንብሰ ተገልጿል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍንጣሶን በጉዳዩ ላይ ምላሽ ሰጥቷል እኛ ደንበኛ ንጉስ ነው ብለን ነው የምናምነው የሚለው ስራ አስፈጻሚው የኢትዮጵያ አየር መንገድ ከሰሞኑ ባጋጠመው ጭጋጋማ የአየር ሁኔታ በሀገር ውስጥ የበረራ መርሃ ወደ መቀለ ታጉዘው የነበሩ ሁለት አውሮፕላኖች ማረፍ ሳይችሉ ወደ አዲስ አበባ መመለሳቸውን አስታውሷል ሌላ ወደ መቀለ ለመብረር በዝግጅት ላይ የነበረው አውሮፕላን የአየር ሁኔታው ለደህንነት አስጊ በመሆኑ መብረር አልቻለም በመሆኑም ተጓጆች ወደ ተርሚናል ጉለዱና የሚሆነውን ነገር ነገር ነግራቸዋለን ሲባሉ አኖርድ መሄድ አለብን አውሮፕላኑ የሚከስከስ ሲሉ የነበሩ አንዳንድ ደንበኞች በህግ እንዲጠየቁ ይደረገል ብሏል ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ ያዘዛቸው አዳዲስ ቦይንግ አውሮፕላኖች መዘጌታቸውን ተከትሎም አውሮፕላን መከራየት መጀመሩን ብሉምበርግ ዘግቧል አየር መንገዱ ከመያዝያ ጀምሮ ቦይንግ 737 ማክስ የመንገደኞችና ቦይንግ 777 የጭነት አውሮፕላኖች ለመረከብ ሲጠባበቅ መቆየቱንና ይሁን እንጂ ቦይንግ ማክስ አውሮፕላኖችን የሚያስረክብበትን ጊዜ እንዳልገለጽን የታወቁም አየር መንገዱም 11 ቦይንግ 787 ላይነር ና 20 ቦይንግ 737 ማክስ አውሮፕላኖችን ማዘዙ ይታወሳል ሚኒስትር ዴታው ዛሬ ፍርድ ቤት ቀርቧል ሁለት የክስ መዝገቦቻቸው በነጻ የተሸኙትን የሚኒስትር ዛሬ በቀረው አንዱ መዝገባቸው ላይ ብይን ለመስማት ነበር ወደ ችሎት የተጓዙት ጠቅላይ ሚኒስትር አብይ አህመድን በሰውድም የሚጫወት አረመኔ ብለው የገለጹት የቀድሞው የሰላም ሚኒስትር ዴታ አቶ ታየደንዳም ጠበቆቻቸው ላይ አገዛዙ በፈጸሙ ማስፈራራትና ዛቻ ሳቢያ ብቻቸውን ነው ችሎት እየቀረቡ ያሉት ዛሬም በተለያዩ ወንጀሎች ጥርጣሬ ተከሰው የታሰሩት የቀድሞው የኢትዮጵያ የሰላም ሚኒስትር ዴታ ታየደንዳም ዋስ እንዲለቀቁ ያቀረቡት አቤቱታም ውሳኔን ሳያገኝ ቀርቷል ከ ቀናት በፊት ችሎቱ አቶ ታየ ላይ ከተመሰረቱባቸው ሶስት ክሶች መካከል በሁለቱ በነጻ አሰናብቷቸው ነበር ይሁን እና ፈቃድ ሳይኖራቸው የጦር መሳሪያ ይዘው ተገኝቷል በሚል የቀረበባቸውን ሶስተኛውን ክስ ግን እንዲከላከሉ ፍርድ ቤት በይኖ እንደነበርም አይዘነጋም በሶስተኛው ክስ በዋስትና ተለቀው እንዲከራከሩ ያቀረቡትን ጥያቄን ፍርድ ቤት ውድቅ አድርጎባቸው ነበር በዚህ ምክንያት ተከሳሹ ለጠቅላይ ፍርድ ቤት ሁለተኛ ወንጀል ችሎት ይግባኝ ጠይቀው ፍርድ ቤቱ ለዛሬ ቀጠሮ ሰጥቷቸውም ነበር ይሁን እንጂ ዛሬ ፍርድ ቤቱ አቤቱ ታውን ማየት አልቻለም አቶ ደንዳ የተመሰረተባቸው ክስ ያለ ጠበቃ በራሳቸው እየተከራከሩም ቀጥሏል አቶ ታየ የጥብቅና መብት ለመከለከላቸው የብልጽግናው መንግስትን ተጠያቂ አድርገው የብሔራዊ መረጃና ደህንነት ያሉትን ተቋም መክሰስ ሳቸው ማይዘነጋም በጉዳዩ ላይ ጠቅላይ ሚኒስትሩንና የደህንነት ሹሙንም ተጠያቂ አድርገው ነበር የተወደዳቸው የኢትዮ ፎርም ቤተሰቦች ለአሁኑ ያሰባሰብ ናቸው መረጃዎች ይህን ይመስሉ ነበር መልካም ጊዜ